ከምግቧ ላይ ይቀላል። ያለው ሁኔታ ይሄ ደግሞ ተለቅ ያለው ቃሪያ ማለት ነው። ትልልቁ የትንግሌ ሰው ታገኙት የማያቃጥለው ግን ደስ ይላል። ነው የለጠፈብኝ እና አጭር ናት። ብዙም ያለው ሁኔታ እንግዲህ ይሄ ነው። እስኪ አስተያየታችሁን እና ኮሜንት ምናምን ለጥፉ። ግሪን ነገር ደግሞ ሰወድ እውነት የለውላችሁ ግን ደስ ይላል። ለምንድን ነው እኛ አይነት ስማላደርገው ሲቆይ ብቻ ሆነ ብዬ አጋጣሚ ገዝተን ከምንበላው ውጭ ላይ ዝም ብዬ በተን ያደረኩት የበቀለ ነው። እንግዲህ በየአይነቱ አስቀምጥና አደርቀዋለሁ። ከዛ መበተን ነው በቃ። ቃሪያውም እንደዛው ማለት ነው። እና አሁን ስንት አይነት ቃሪያ አየን እዚህ ጋር እዛ ጋር አንድ ሞላላ፣ አንድ ቀጫጭን፣ አንድ አጠር ያለ ወፈር ያለ እሱ ተለክቶ ያቃጥላል። እሱ ቀጫጭኖች በጣም ያቃጥላሉ። ይሄኛው ወፍራሙ ማለት ነው። አምስት አይነት ቃሪያ አንድ አይነት ቃሪያ ነው እንደኛ ለሚመስለን በቃ ሁሉ ጊዜ የምናደርገው እንገዛለን። ቃሪያ አለን ዝም ብለን እንጠቀማለን። ማአት አይነት ዝርያ ቲማቲም ራሱ ትልልቁ ራሱ ያኛው የትልልቁ የኩሉ ዘር ግን ገና አብቧል እንትን አላለም ማለት ነው። እና ይሄን ይመስላችኋል። እና በትንሽ እንትን ላይ ማት ነገር የምታደርጉ ትንሽ መሬት ላይ ብዙ ነገር አያችኋት አለች። በቀጭኗ ናት እንግዲህ ይሄ አጥሩ ስር ነው። ትንሽ መሬት ቆፈር ተደረገ፣ በተን ተደረገ። እሱ ምንም እንትን አርጉኝ አይል ጉልበት አይፈጅ። ይህን እንደዚህ በትልቁ ግሬደር ምናምን አይጠይቅ ምናምን በእንጨት ነገር ዝም ብላችሁ ቆፈር ተደርጎ ተሰራ እንደዚህ ሆነ ማለት ነው። መጠቀም ባለብን ጊዜ ተጠቅመን ጤና ደግሞ ታይሚንግ ስለሆነ ይጠፋል። ሁሉም እንትን አለበት ዙሪያው እና ደረቃችን ፈልጋለሁ። ኮሜንታችሁን ለጥፉ።
ልነግራችሁ እንዴት እንደሚበቅል እና ምን ልንነግራችሁ እንችላለን። እና በዚህ ቼሪ ቶሜቶ ይባላል። እና ይሄ በጣም ደግሞ ይጣፍጣል። ያችኛዋ ቀይዋ ለሚጥሚጣ ፍራሽ ሁሉ ጊዜ ማለት ነው። በቃ ምሳ ሰዓትና ዲነር ሰላጣ ያለበት ነገር ደስ ይለኛል። በዛ ይደረጋል ማለት ነው። አስተያየታችሁን እጠብቃለሁ። ኮሜንት፣ ሼር ምናምን አድርጉ። ፎርጌት እንግዲህ ሰብስክራይብ ማድረግ፣ ሼር፣ ኮሜንት አድርጉ ለማጠናከር ማለት ነው። ሞር ለማጠናከር ባቸው ይሄን ይመስላል እንግዲህ እጠብቃለሁ። ሌላ ነገር እስኪ የረሳሁት ነገር ካለ ምንድን ነው አስቤያለሁ። ደግሞ እዚህ ጋር የንብ ቀፎ ይደረግና አበባ ምናምን ጥሩ ሽታ ያለበት አካባቢ ንቦች ይመጣሉ። ስቲል እዛ ጋር ንቦች አሉ እየቀሰሙ ማለት ነው። እና በዚህ አጋጣሚ እንደዚህ ይደረጋል። በቃ ውሃና ፍላወር ውሃ ምናምን ካቀረባችሁ ጥሩ ሽታ ካለው በአካባቢ ንቦች ይመጣሉ። ይታወቃል ነው ጥሩ ነገር ባለበት ጥሩ ነገር ማንዣበብ አይቀርም። ሰው እንደዛ ነው ኔክስት ፕላን የሚታሰበው። በኋላ እንግዲህ በጸሎት እንግዲህ አድርጉ የማድርግና የሚቀጥለው በእንደዚህ አይነት መልኩ ጠብቃቸዋለሁ ማለት ነው። ቀላል አይደለም። አዝሎ ቀላል እኮ አይደለም። ምንም ዝም ብሎ ሸጎጥ ተደርጎ እንደዚህ ከሆነ በትሬደርና ወይ ቢታረስ ስንትና ስንት ቤትና የት ቤት አልፎ ከሀገር አልፎ ኤክስፖርት ሊደረግ ይችላል። ዳሱን የወይኑ እንዳልኳቸው አዝሎ ነበረ። በልቶብኛል። መታሰር ነበረበት። አሁን እሰማለሁ፣ ጠይቃለሁኝ። የሚያውቅ ሰው ስጠኝ ኢትዮጵያ ደውዬ ብለዋል። እንደ ብሪል ሆኖ ልክ ማንጠልጠል ሲጀምር ግሬፑ ማለት ነው መታሰር አለበት። አንደኛ እንዲበስል ይረዳዋል፣ ቶሎ እንዲጠቁር ከለሩ ማለት ነው። ግሪን ሆኖ ነው የሚወጣው እና አያችኋት እዚህ ጋር ትንሽ ይታያል። ይሄ ግሪን ነበር። ፐርፕል የሆነው ግሪን ነበር እና መዓት ነበር። መዓት አዝሎ አሁን ይሄ ጨርሰው ምን እንደሚያቀርበው በጣም ነው የሚያሳዝነው። በጣም አዝኜ ያ ሁሉ ደግሞ ነገ ዛሬ ቪዲዮ አነሳለሁ እያልኩት ማለት ነው። አይ ቲንክ አረንጓዴው እንደነበረ ታይታችሁታል ቪዲዮ አለኝ። ግን ከዛ በኋላ ሞር እንትስ በቃ ያለ አይደል ጀርክክስ አነሳዋለሁ ብዬ በቀላሉ ላይ ያለውን አጋጣሚ ኔክስት ላይ ሳየው እንዴ
ጎን በቃ ሁሉ እንዴት እንደተናደድኩኝ አትሊስት ቪዲዮ እንኳን ኖሮኝ በነበረ ምናምን ብዬ እንትን አልኩኝ ማለት ነው። ለማንኛውም ይህንን ይመስላል እንግዲህ ጓደኞች ባጭሩ ማለት ነው። ሌላ ከዚህ ቀጥሎ አይሁን አቀርብላችሁ ሌላ ነገር በሰፊ ቦታ ላይ ሼፍ ሉሉ ላይ ከትንሿ ጋርደን ነው። ሼፍ ሉሉ እንግዲህ አበረታቱና ሼፍ ሉሉ አሳድጉ። አንድ ላይ ሁላችሁ ልምድ ይኖራል። ፍሬሽ ነገር ለመብላት ኳሊቲ ነገር ማንም ሰው ያልነካው ወዲያው ተቆርጥ ነገራቸው ማለት ነው። ሌላ ቦታ ስለሆነ እነሱንም አድርጌ አንድ ላይ ደህና ሁኑ። ባባይ ውበት ነው። ደስ ዋናው ከትለሽ ነው። ኮሜንት ደርሶኛል።